السلام عليكم ورحمه الله وبركاته ودكري لجوج انيت ناتجو دانا ناتجو كل سلام كل ملكام كني قال الحمد لله كل سلام نو ዛሬ ምን እንደተለመደው በጣም ሀሪፍ አፕሊኬሽን ይዤ መጥቻለሁኝ በጣም ተወዱታላችሁ በጣም ጠቃሚ ነው እሱ ምንድነው ከአሁን በፊት ዲሊት ያደረግናቸውን ፎቶ ቪዲዮዎች የሚመልስልን መልሶ ዳውንሎድ የሚያደርግልን አፕሊኬሽን ነው ማለት ነው በጣም ሀሪፍ አፕሊኬሽን ነው ቪዲዮውን እስከመጨረሻው ተከታተሉት እንዴት እንደምናወርደው አሳያችኋለሁ መጀመሪያ ፕሌይ ስቶር ላይ እንገባለን ፕሌይ ስቶሪ ላይ እንገባለን ከዛ ልክ ፕሌይ ስቶር ስንገባ ዲስክ ዲገር ፎቶ ሪካቨሪ ብለን ጽፋለን ዲስክ ፎቶ ብለን እዚህ ብለን ችግር የለውም ሰርች ስናደርገው ልክ ይሁን እንደዚህ ይመጣልናል አፑ ይሄ ነው አፑ ይሄ ነው ኢንስታል አረጋዋለሁ አሁን ኢንስታል እናረጋዋለን እስኪምወርድ እንጠብቅ በጣም ሀሪፍ አፕ ነው ሁላችሁም ትወዱታላችሁ በጣም አሪፍ ነው ቪዲዮውን እስከመጨረሻው ተከታተሉት ኦፕን ስንለው ልክ እንደዚህ ያመጣልናል እኛ እዚህ ስታርት የሚለው ነው የምንነካው ማለት ነው እዚህ የመጀመሪያውን ከዛ አሎ ፍቃድ ምናምን ጠይቀናል እኛ አሎ እንለዋለን ማለት ነው ልክ አሎ ስንለው ልክ አሁን እዚህ ጋር ይታያችኋል እዚህ 23 እዚህ እየቆጠረ ነው ማለት ነው እያወረደልን ነው ይሁን ይወረደ ነው ማለት ነው በቃ በጣም ብዙ ሊሆን 10 ሺህ ሊሆን ይችላል በቃ 20 ሺህ 15ም 5 ሺህ እንደዚህ የበፊት ከሰረዝ ነው ካለ ቶሎ ነው ዳውንሎድ የሚያደርግልን ነው በጣም ሀሪፍ አፕሊኬሽን ነው አይው እዚ ዳውንሎድ ያደረገ ነው አሁን እዚ ዳውንሎድ ያደረገ ነው በጣም ሀሪፍ አፕ ነው ሁላችንም አውርደን ብንጠቀሙ በጣም ሀሪፍ ነው ማለት ነው እስከዛሬ ሰርዘን ነው የነበረውና ቪዲዮ ፎቶ ሁሉንም ነገር ዳውንሎድ ያደርግልና ማለት ነው ይሁን አሁን እዚ ዳውንሎድ ያደረገልኝ ነው ማለት ነው እዚ ሚዚ በጣም ብዙ ነው ሚዚ ዳውንሎድ ያደረገ ነው እንጠብቀው ኦኬ ሻሁን ለማሳየት ይላል እዚ ማውረድ ስንፈልግ እዚ ጋር ነው የምንነካው ማለት ነው ሁሉንም ማውረድ ከፈለግን እዚ ሰሌክት የሚለውን እዚ የመጀመሪያውን እንጫነዋለን ማለት ነው ሰሌክት የሚለውን የመጀመሪያውን እንጫነዋለን እዩ ልክ እዚ እንገባና ማለት ነው እዚ 3 ነጥብ ጣቧ ላይ ሁሉንም ማውረድ ከፈለግን እዚ
select የሚለውን የመጀመሪያውን select all የሚለውን ልክ እንደዚህ ስናደርገው ይሁን እንደዚህ ይመጣል ማለት ነው። ከዛ ወታች recovery የሚለውን እንነካዋለን። ከዛ ይሁን እንደዚህ ያስመረጠናል። እኛ ይሁዚ ነው የምንነካው ማለት ነው የመሃለኛውን ይሁዚ save the files to ምናምን የሚለውን ይሁዚ ጋር እንጫነዋለን ማለት ነው መሃለኛው። ልክ እንደዚህ ያመጣል። እናንተ ይሄው እዚህ ጋር ኦኬ እንለዋለን ማለት ነው። እዚህ ኦኬ እንለዋለን። ልክ እንደዚህ ሲያመጣላችሁ ኦኬ ነው የምንለው። ኦኬ እናም ይሁን እንደዚህ አድርገን መጠቀም እንችላለን ማለት ነው። ይወርድልናል። አሳይቻችኋለሁ ሁሉንም ነገር ኦሬዲ እንችላለን ማለት ነው። እስከዛሬ ዲሊት ያደረግናቸውን ነገሮች ሁሉ ያወርድልናል ማለት ነው። በጣም ሀሪፍ አፕ ነው። ሁላችንም ማውረድ እንጠቀመው። ያው ልክ እንዲያሳያችሁ ነው። ለዩቲዩብ ቻናሌ አዲስ ሆናችሁ ሰብስክራይብ ማድረጋችሁን እንዳትረሱ። እንደዚህ ጠቃሚ መረጃዎችን ስለቅ ቶሎ ወደ እናንተ እንዲደርሳችሁ ማለት ነው። የዛሬው ቪዲዮ ይሄን ይመስላል። ሰላም አለይኩም ወራህመቱላሂ ወበረካቱ።